ሰላም ሰላም ድነት ተከብራችሁ የዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ እንደምን ሰነበታችሁ ዛሬም በሌላ አሪፍ ቪዲዮ ተመልሼ መጥቻለሁ በዛሬው ቪዲዮ በካሜራ ፊት ከመት ያመለጡ እድለኛ ሰዎችን እንመለከታለን ይሄን ቪዲዮ ከመጀመራችሁ በፊት ላይክ ማድረግ እንዳትረሱ ለዚህ ቻናል አዲስ ሆናችሁ ካላችሁ ደግሞ Subscribe የሚለውን በመጫን እንዲሁም የደውል ምልክቷን በማብራት የቻናል ቤተሰብ መሆን ትችላላችሁ ይመቻችሁ Jetzt Marcel Hirscher. Verwerden, dann übernimmt er wieder die Führung. Das hat er gescheit gesagt. Da ist die Ding runter, Krone! Esse trecho da pista é perigoso. Não tem acostamento, os buracos foram tapados com barro e os veículos passam em alta velocidade. Safety, as you know, is paramount.
ለዛሬ ያስኩላችሁ ቪዲዮችን እንደዚህ መስሎ ነበር። በቀጣይ በሌላ ቪዲዮ እንገናኛለን። እስከዚያው ድረስ ቻው።